እንደምናላችሁ ውድ ቻናሌ ተከታታዮች እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ ቆንጆና የሚጣፍጥ ጤናማ የአጃ ድፎ ዳቦ አሰራርን አሳያችኋለሁ። እስከመጨረሻው ከኔ ጋር ነው። ሐሳብ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። ሰብስክራይብ ያላደረጋችሁ ተቀላቀሉ። ላይክ እና ሼር ማድረጋችሁንም እንዳትረሱ። እንግዲህ የሚያስፈልጉኝ ግብአቶች እንደሁሉ ጊዜው እዚህ ጋር አዘጋጅቻለሁ። ሁሉም የማሳያችሁ ይሆናል። እንደምትመለከቱት ያው የምጠቀመው አጃ ብቻ ነው። የተጠቀምኩት የአጃ አይነት የቆርቆሮ ሳይሆን ለቅንጬ የምንጠቀመውን የአጃ አይነት ተጠቅሜያለሁ። ይሄው ዱቄቱን የአጃ ዱቄት ነው ሙሉ ለሙሉ የምጠቀመው ማለት ነው። ሌላኛው ማጣፈጫ ቅመም ጥቁር አዝሙድ፣ ያልተፈጨ ጥቁር አዝሙድ አለኝ እና የዳቦ ቅመም ማለት አብሽ፣ ድንብላልና ነጭ አዝሙድ ከዚህ በፊት ቪዲዮ ሰርቼላችኋለሁ። ከፈለጋችሁ ዲስክሪፕሽን ቦክስ ላይ ከታች አስቀምጥላችኋለሁ። ገብታችሁ ማየትና አዘጋጅታችሁ መጠቀም ትችላላችሁ። በጣም ቆንጆ ነው ለዳቦ። ሌላኛው ስኳር ነው። ስኳር እንደ ፍላጎታችን ነው፣ መጨመርም ያለ መጨመርም እንችላለን። ዘይት አለኝ፣ ዘይት አዘጋጅቻለሁ። ከዛ በመቀጠል የአበሻ እርሾ፣ የጤፍ እርሾ እንጠቀማለን። ምን ያህል እንደምጠቀም ከነመጠኖቹ ሳዘጋጅ በኋላ ካሜራውን ቀረብ አድርጌ የማሳያችሁ ይሆናል፣ ምን ያህል እንደምጠቀም ማለት ነው። እና እርሾ ደረቅ እርሾ አለኝ እና ጨው እንጠቀማለን። ሌላው ኮባ አለኝ፣ ንጹህ ኮባ እንጠቀማለን። ወደ አሰራሩ ስንሄድ ቪዲዮን ቀረብ አድርጌ አሳያችኋለሁ። እንግዲህ ሙሉውን አብራችሁ ሁኑ። አመሰግናለሁ ስለምትከታተሉኝ፣ ስለምትሰጡኝ ሀሳብ አስተያየትም። ወደ አሰራሩ እንሄዳለን። ይሄ ያው የጤፍ እርሾ ነው። የጤፍ እርሾ የተጠቀምኩት 2 የሾርባ ማንኪያ የጤፍ እርሾ ተጠቅሜያለሁ። ከዛ በመቀጠል ስኳር ነው፣ እንደ ፍላጎታችሁ ነው። 1 ማንኪያ አድርጌያለሁ እኔ፣ 1 የሾርባ ማንኪያ ማለት ነው። አለመጠቀም ያለ ማድረግ ትችላላችሁ፣ እንደ ፍላጎታችሁ ነው ማለት ነው። ማድረግ የምትፈልጉ ከሆነ ደግሞ እንደዚህ 1 ማንኪያ በቂው ነው። ከዛ በላይ አያስፈልገውም። እርሾውንና ስኳሩን አንድ ላይ እንደዚህ ቀላቀልኩት። 1 ኪሎና ግማሽ የአጃ ዱቄት ተጠቅሜያለሁ። የአጃውን አይነት ምን አይነት አጃ እንደተጠቀሙ የምጽፍላችሁ ይሆናል ወይም አሳያችኋለሁ በምስል ማለት ነው። ከዚያ ያው አጃ ደረቄ ማለት ነገር ስላለው ለአብሲት የሚሆነኝን 2 የሾርባ ማንኪያ ዱቄት አነሳለሁ። ትንሽ ነው የሚያስፈልገን። 2 ማንኪያ ቀንሻለሁ። እንደምታዩት ይሄኛው ለአብሲት የምጠቀመው ዱቄት ነው። ከዚሁ ላይ ነው ያነሳሁት። ከ1 ኪሎ ከግማሹ ላይ 2 ማንኪያ እንደዚህ እናነሳለን። አብሲቱ መብዛት የለበትም፣ ደግሞ ደረቅ እንዳይልብን ልስልስ ያለ ቆንጆ ድፎ ዳቦ እንዲሆንልን አብሲት ያስፈልጋልና ለአብሲት ቀንሻለሁ። ከዛ በመቀጠል እርሾ ነው። እርሾ ደረቅ እርሾ ማለት ነው። ይሄው ቀረብ አድርጌ ያሳያችኋለሁ። 1 ሻይ ማንኪያ እርሾ እንጠቀማለን። ሌላኛው ጥቁር አዝሙድ ነው። ጥቁር አዝሙድ በዛ ብታደርጉበት ቆንጆ ነው፣ አሪፍ ጣዕሙ ቆንጆ ነው። የዳቦ ቅመም ነው። 1 ሻይ ማንኪያ የዳቦ ቅመም እጠቀማለሁ። በጣም ነው የሚያጣፍጠው። ለማንኛውም ለስንዴ ዳቦም ይሁን ለፍርኖ ዳቦም ይሁን እንደዚህ የአጃ ዳቦና የገብስ ዳቦም ስታዘጋጁ ቆንጆ ማጣፈጫ ይሆናችኋልና ይሄንን የዳቦ ቅመም አዘጋጅታችሁ ተጠቀሙበት። በጣም ቆንጆ ነው። እንግዲህ እንደዚህ የዳቦ ቅመም አደረገው። ጥቁር አዝሙድ አድርጌያለሁ። በመቀጠል ጨው እንደ ፍላጎታችሁ ነው፣ ያለ ማድረግ ትችላላችሁ፣ የማትጠቀሙ ከሆነ ማለት ነው። ግዴታ እኔ ስለጨመርኩ እናንተ ጨምሩ ማለት አይደለም። ከዛ አንድ ላይ እንደዚህ እንቀላቅለዋለን። የገብስ ዱቄትና የአጃ ዱቄት በነገራችን ላይ ደረቅ ማለት ነገር ስላለው ወይ አብሲት ማድረግ አለባችሁ ወይ ደግሞ ተልባም ሊሆን ይችላል። ግን እንደዚህ በአብሲት ስታደርጉት ከስንዴና ከሌሎቹ ዳቦ የበለጠ ጣዕም አለው። በጣም ነው የሚጣፍጠው። ሞክሩት። እንግዲህ ሁሉንም ግልጽ ያደረኩላችሁ ይመስለኛል ከነመጠኑ ማለት ነው። 3 የሾርባ ማንኪያ ዘይት እጠቀማለሁ፣ እንደ ፍላጎታችሁ ነው። ያው ዘይት፣ ጨው፣ ስኳር ማጣፈጫ ናቸው እንጂ ብዙ አስፈላጊ ሆኖ አይደለም። ሌላችሁ የፈለኩት የማያስፈልጋችሁ ከሆነ መጠቀም የማትችሉ ከሆነ መተው ትችላላችሁ። ከዛ እንግዲህ ለብ ያለ ውሃ እንጨምራለን። ይሄው እዚህ ጋር ለብ ያለ ውሃ አዘጋጅቻለሁ።
በጣም የጋለ ሳይሆን ትንሽ ለሰስ ያለ ውሃ እንጠቀምና በደንብ አድርገን ልክ እንደ ማንኛውም ዳቦ እናሸዋለን። እንደምታዩት እንግዲህ እንደዚህ ወፈር ያለ ቆንጆ ሊጥ እናዘጋጅና እንደዚህ አድርገን ለአንድ ሰዓት ይሁን ለአንድ ሰዓት የሚሆን አቆየዋለሁ። ነገር ግን ኩፍ ካላለ ከአንድ ሰዓት በኋላም ኩፍ ካላለ በደንብ ኩፍ እስከሚል ድረስ መጠበቅ አለብን። እንግዲህ ከድኜ ከዛ በመቀጠል አብሲቱን እናዘጋጃለን። የተጠቀምኩትን ዱቄት አሳይቻችኋለሁ። 2 ማንኪያ ዱቄት ተጠቅሜያለሁ። 2 የሾርባ ማንኪያ ዱቄት እንዳይበዛባችሁ ቢያንስ ይሻላል ማለት ነው አብሲቱ ከሚበዛ። ቀዝቃዛ ውሃ ተጠቀማለሁ እንዳይጓጉልብን ቶሎ ቶሎ እንደዚህ እናማስለዋለን። በቅድሚያ በቀዝቃዛ ውሃ ዱቄቱን ብቻ ቀላቅለን እናዘጋጅና ከዛ በፈላ ውሃ ደግሞ እናበስለዋለን ማለት ነው። አብሲቱ ያው አብሲት በደንብ መብሰል ስላለበት እንደዚህ አዘጋጀሁት። የሚሆነን ውሃ አያችሁት የምጠቀመው አንድ ብርጭቆ በዚህ በብርጭቆ ትንሽ እንደዚህ ሲፈላ ከዛ በጥብጠን ያዘጋጀነውን ሊጥ እንደዚህ የፈላ ውሃ ውስጥ እንገለብጠውና ቶሎ ቶሎ እንዳይጓጉልብን ቶሎ ቶሎ እናማስላለን። እንደዚህ ወፈር አድርገን አብሲቱን ትንሽ ተክተክ ካለ ይበቃዋል። እንደዚህ አዘጋጀሁት። እንደምታዩት በቃ አብሲቱን እንደዚህ ካዘጋጀሁት በኋላ ከላይ ቀዝቃዛ ውሃ አደርግበታለሁ። ከላይ እንደዚህ ቀዝቃዛ ውሃ እናደርግና ሊጡን ኩፍ እስከሚል አብሲቱን በደንብ ይቀዘቅዛል። ከዛ በደንብ መቀዝቀዝ አለበት። ትኩሱን አብሲት አይጨምርም። ሁለቱም ሊጡን ኩፍ ሲል አብሲቱም ሲቀዘቅዝ ተመልሼ እመጣለሁ። ከቀዘቀዘልን በኋላ ያው ከላይ የጨመርነውን ውሃ እንደፋዋለን። ይሄ ውሃው አያስፈልገንም ማለት ሊጣችን እንደዚህ ኩፍ ብሏል እንደምትመለከቱት ነው። ከዛ ያዘጋጀነውን አብሲት ሊጡ ላይ እናደርጋለን። ከዛ በእጃችን በደንብ አድርገን እንቀላቅላለን። አብሲቱንና ሊጡን አንድ ላይ በደንብ እስኪዋሃድልን ድረስ እንቀላቅለዋለን። በደንብ ሁሉ ጋር እንግዲህ እንደዚህ አድርጌ ሊጡን አዘጋጀሁት። በደንብ ቀላቅየዋለሁ። አብሲቱንም አሁን ከድኜ አስቀምጠዋለሁ። እንደምትመለከቱት እንደዚህ ኩፍ ብሎልኛል። በደንብ ኩፍ ማለት አለበት። አብሲቱን ጨምረን ከቀላቀልነው በኋላ እንደገና እንደዚህ ኩፍ ብሎልኛል ማለት ነው። እንደምትመለከቱት ነው። ከዛ በመቀጠል እንግዲህ የምንሰራው እኔ በድስት ነው የምሰራውና በድስቱ ላይ ንጹህ ኮባ አንጥፈን ከዚያ ሊጡን እንገለብጣለን። እንግዲህ እናንተ በምታገኙት መጋገሪያ መስራት ትችላላችሁ። ከፈለጋችሁ በመጥበሻ ሊሆን ይችላል፣ በኦቨን ወይም በባህላዊ መጋገሪያ በገበር መጋገር ትችላላችሁ። የበለጠ እንዲሁም ቆንጆ ይሆንላችኋል። ግን ደግሞ በድስትም እንዲህ ይሰራል ልላችሁ ፈልጌ ነው ዛሬ በድስት እየሰራሁ የማሳያችሁ። ኦቨን ካላችሁ የበለጠ ቆንጆ አድርጋችሁ ዙሪያውን በስሎላችሁ ምናምን ቆንጆ ዳቦ ትጋግራላችሁ። በገበርም እንደዚያው በባህላዊ ገበር ማለት ነው። እንግዲህ እንደዚህ በድስትም መጋገር